ሃይ እንዴት ናችሁ? ሁሉ ሰላም ነው? እኔ በጣም ደህና ነኝ። በዚህ ቪዲዮ ፓይፕ ከልቨርት እንዴት እንደሚሰራ ሙሉ ስቴፑን ነው ማሳያችሁ። በደንብ ተከታተሉት። ሰርቬየር ኤክስካቬሽን ሌአውት ኮኦርዲኔቶችን መሳሪያ ውስጥ ወይም ቶታል ስቴሽን ውስጥ በማስገባት ፖይንቶችን ያስቀምጣል። ፖይንታችን ከተቀመጠ በኋላ ድሮይንጉ በሚያዘን ዲብዝ መሰረት ፖይንታችንን ጠብቀን እናስቆርጣለን ማለት ነው። ሁለተኛው ስቴፕ ማሶነሪ ወርክ ነው። ማሶነሪ ሌአውት ኮኦርዲኔቶችን ቶታል ስቴሽን ውስጥ በማስገባት ፖይንቶችን እናስቀምጣለን። እነዛን ፖይንቶች ተጠቅመን ደግሞ ፕሮፋይል እናስራለን። ፕሮፋይላችንን ካሰርን በኋላ ግንባታችንን እንቀጥላለን። ሶስተኛው ስቴፕ ቤዲንግ ነው። ቤዲንግ ማሶነሪ ከተሰራ በኋላ ሰሌክትድ ማቴሪያል ወይም ሰቤዝ ማቴሪያልን በመጠቀም በየላየሩ ዴንሲቲን ቼክ እያደረግን የፓይፕ ቦተም ኤሊቬሽን ድረስ የሚሰራ ስራ ነው። አራተኛው ስቴፕ ፓይፖች መዘርጋትና ሴንተሩን ጠብቆ መገጣጠም ነው። አምስተኛው ስቴፕ ባክፊል ነው። ባክፊል ማለት ለወርኪንግ ስፔስ ታስቦ የተቆረጠውን ቦታ ሰሌክትድ ማቴሪያል ወይም ሰቤዝ ማቴሪያልን በመጠቀም በየላየሩ ዴንሲቲን ቼክ እያደረጉ የሚሰራ የአፈር ስራ ነው።